አንጆስፐርሞች ወይንም አበባ ያላቸው እጽዋት አራት ዋና ክፍል አላቸው። እነዚህም ከአፈር በታች የሚበቅለው ስር እና ከአፈር በላይ የሚበቅሉት ግንድ፣ ቅጠል እና አበባ ናቸው። ከአፈር በታች ያለው የስር አውታረ መረብ ሩት ሲስተም ሲባል፣ ከአፈር በላይ ያለው ደግሞ ሹት ሲስተም ይባላል። ሹት የሚለው ቃል መተኮስ ማለት ሲሆን ከመሬት የተኮሰው ክፍል ብላችሁ ማሰብ ትችላላችሁ። እና በሹት ሲስተም እና በሩት ሲስተም ዋና ልዩነት ያለው ሹት ሲስተም ከመሬት በላይ ስለሆነ የፀሐይ ብርሃን ያገኛል። አሁን እዚህ ስዕል ላይ እንደምታዩት ሹት ሲስተም የፀሐይ ብርሃን ያገኛል። ሩት ሲስተም ግን አፈር ውስጥ ስለሆነ ፀሐይ አያገኝም። የፀሐይ ብርሃን ለእጽዋቶች በጣም አስፈላጊ የሆነበት ምክንያት እጽዋቶች የፀሐይ ብርሃን ተጠቅመው ምግብ ማምረት ስለሚችሉ ነው። ይሄም ሂደት ፎቶሲንተሲስ ይባላል። ስለዚህ ፎቶሲንተሲስ በሹት ሲስተም ውስጥ ሲከናወን በሩት ሲስተም ውስጥ አይከናወንም ማለት ነው። ፎቶሲንተሲስ የሚከናወንበትን ቦታ ለማየት ደግሞ የእጽዋት ህዋስን ማየት ይኖርብናል። እዚህ የእጽዋት ህዋስ ወይንም የፕላንት ሴል ስዕል አለ። በእጽዋት ህዋስ ውስጥ ክሎሮፕላስት የሚባል ክፍል አለ ወይንም ኦርጋኔል። እዚህ ውስጥ ነው ፎቶሲንተሲስ የሚከሰተው። ክሎሮፕላስት አረንጓዴ ቀለም አለው። እናም የእጽዋቱን አረንጓዴ ቀለም የሚሰጠው በክሎሮፕላስት የተነሳ ነው። ፎቶሲንተሲስ ይበልጥ የሚከናወነው በቅጠል ውስጥ ስለሆነ ቅጠል ውስጥ በጣም የቅጠል ህዋስ ውስጥ በጣም ብዙ ክሎሮፕላስት ይገኛል። ግንዱ ውስጥም የተወሰነ ክሎሮፕላስት አለ። የተወሰነ ፎቶሲንተሲስ ይከናወናል፣ ግን አብዛኛው ጊዜ ቅጠል ውስጥ ነው ፎቶሲንተሲስ የሚከናወነው። በተቃራኒ ደግሞ ስር ውስጥ ያለው የእጽዋት ህዋስ ምንም ክሎሮፕላስት በውስጡ የለም። ምክንያቱም አፈር ውስጥ ስለሆነ ስር ያለው ፀሐይ አያገኝም። ክሎሮፕላስትም ግዴታ ፀሐይን ብርሃን ስለሚፈልግ ምንም አይነት ክሎሮፕላስት አይኖርም የስር ህዋስ ውስጥ። ለዚያም ነው ስር አረንጓዴ ቀለም አይደለም፣ ወይ ነጣ ያለ ቢጫ ቀለም ነው አብዛኛው ጊዜ የስር ቀለም። ሌላው ሹት ሲስተምን ልዩ የሚያደርገው ነገር ልብ ብላችሁ ከሆነ የተክልን ቅጠልና ግንድ ስትመለከቱ የሚያብለጨልጭ ሽፋን ያለው ይመስላል። ውሃ ዝናብ ሆነ ዝናብ ውሃ በሚመታው ጊዜ ውሃው ቶሎ ብሎ ተንሸራቶ ይወርዳል ከቅጠል ላይ። ስለዚህ ይሄ ወፍራም ሽፋን ኪውቲክል ይባላል። አንድ ምሳሌ እንመልከት። እዚህ የምታዩት የጎመን ቅጠል ሲሆን እንደምታዩት ውሃው ጎመን ቅጠሉ ላይ ያለው ውሃ ተንሸራቶ ሲወርድ እናየዋለን። እና ይሄ የሚያብለጨልጭ የሚመስለው ሽፋን ነው ኪውቲክል ይባላል። የኪውቲክል ዋና ተግባር በተክል ውስጥ ያለውን ውሃ ማስቀረት ነው። እንዳየነው ሹት ሲስተም ከአፈር በላይ ስለሆነ ለፀሐይ ብርሃን የተጋለጠ ነው። ከፀሐይ ብርሃን የሚመጣ ሙቀት ደግሞ በተክል ውስጥ ያለውን ውሃ እንዲተን ሊያደርግ ስለሚችል በኪውቲክል እርዳታ ያን ውሃ እዛው ተክል ውስጥ እንዲቀር ያደርጋል። ምክንያቱም ውሃ ለፎቶሲንተሲስ ሂደት አስፈላጊ ስለሆነ። በተቃራኒ የስር ሲስተም ወይም ሩት ሲስተም ከአፈር ስር ስለሆነ ያለው እና ለፀሐይ የማይጋለጥ ስለሆነ በስር ውስጥ የሚመጠጠው ውሃ ተኖ አይሄድም። ስለዚህ የተክል ስር በኪውቲክል አይሸፈንም። ሽፋኑ ከላይ ያለው ሽፋን በኪውቲክል አልተሸፈነም እና ይሄ ሌላው በሹት እና በሩት ሲስተም ያለው ልዩነት ነው። በማጠቃለል በሹት እና በሩት ሲስተም መካከል ያሉት ልዩነት በመጀመሪያ ደረጃ ፎቶሲንተሲስ
መከሰትና አለመከሰቱ ነው። በሹት ሲስተም ውስጥ ፎቶሴንተሲስ ይከሰታል፣ ምክንያቱም ፀሐይ ብርሃን ስላለ። በሩት ሲስተም ውስጥ ደግሞ ፎቶሴንተሲስ አይከሰትም፣ ምክንያቱም የፀሐይ ብርሃን ስለሌለ። በሁለተኛ ደረጃ ደግሞ ክሎሮፕላስት በሹት ሲስተም ባሉት ህዋሳት ውስጥ ይገኛል፣ ምክንያቱም ፎቶሴንተሲስ የሚከናወንበት ቦታ ስለሆነ። ነገር ግን በሩት ሲስተም ውስጥ ያሉት ህዋስ ክሎሮፕላስት አይገኝም፣ ምክንያቱም ፎቶሴንተሲስ እዛ ስለሌለ። ሶስተኛው ልዩነት ደግሞ የሹት ሲስተም ውጪ ሽፋን በኪውቲክል የተሸፈነ ነው። እንደዛም ሊሆን የቻለው ተክሉ ውሃውን ለመቆጠብ ወይንም ውሃውን ለማዳን ሲል ነው። በተቃራኒ ሩት ሲስተም አፈር ውስጥ ስለሆነ ለፀሐይ ስለማይጋለጥ ውሃውን መቆጠብ ወይም ማዳን ስለሌለበት ኪውቲክል አይገኝም፣ ወይንም ስሩ በኪውቲክል አይሸፈንም። እንግዲህ በሁለቱ ሲስተሞች ያሉት ልዩነት ይህንን ይመስላል።